ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ቻናል ቤተሰቦች በእያላችሁበት እንደምን አላችሁ? ይህ የ10ኛ ክፍል ማትማቲክስ ዩኒት 2 ፖሊኖሚያል ፋንክሽንስ የሚለው ዩኒታችን ነው። በዛሬው ዕለት የዩኒቱን 5ኛ ክፍል የምናይ ይሆናል። ግራፍስ ኦፍ ፖሊኖሚያል ፋንክሽንስ የሚል ቶፒክ አለን። በዚህ ቶፒክ ዙሪያ እየተማርን አብረን እንቆያለን ማለት ነው። ቻናሉን ሰብስክራይብ እንዲሁም ላይክ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። አብራችሁ ይቆዩ። መልካም ቆይታ። In Unit 1, you have discussed how to draw graphs of a function of degree 0, 1 and 2. እንግዲህ በዩኒት 1 ስለ ሪሌሽን ኤንድ ፋንክሽን ስናወራ ዲግሪ 0 የሆነ ወይም ኮንስታንት ፋንክሽን፣ ዲግሪ 1 የሆነ ወይም ሊኒየር ፋንክሽን እንዲሁም ዲግሪ 2 የሆነ ኳድራቲክ ፋንክሽን ግራፉን እንዴት አድርገን እንደምንሰራ አይተናል። በዚህ ሴክሽን ደግሞ ከዲግሪ 2 በላይ የሆነ ወይም ብዙ ዲግሪ ያለው ፖሊኖሚያል ፋንክሽን ግራፉ እንዴት እንደሚሳል የምናይ ይሆናል ማለት ነው። ኦኬ ሶ እዚህ ላይ እንግዲህ ምሳሌ አንድ አለን። እዚህ ኤግዛምፕል 2 ይላል። ኤግዛምፕል 1 ለማለት ፈልጎ ነው። for the function f of x square plus 2x minus 3 a find the intercept, that means the x intercept and the y intercept. b using completing the square method rewrite f as f of x which is equal to minus 4 plus x minus 1 whole square and find the turning point. and c complete the table value below. and d sketch the graph and e find the domain and range of f ይለናል። እንግዲህ እንደዚህ አይነት ጥያቄዎች ይጠይቃሉ፣ ኮመን ናቸው። የተሰጠን ፋንክሽን ምን አይነት ፋንክሽን ነው ካል ኳድራቲክ ፋንክሽን ነው። እንደምታዩት ዲግሪ 2 ተሆነ ኢትስ ኳድራቲክ ፋንክሽን። ስለዚህ የዚህን ኳድራቲክ ፋንክሽን ኢንተርሰፕትስ ዛት ሚንስ ኤክስ ኢንተርሰፕት ኤንድ ዋይ ኢንተርሰፕት እንፈልጋለን። ዴን በዚህ ፎርም እንድንጽፍ ታዘናል። ከዛ በተጨማሪ ይህን ቴብል እንሞላለን። ከዛ ግራፉን ድሮ እናደርጋለን። ፋይናሊ ዶሜን ኤንድ ሬንጅ እንፈልጋለን ማለት ነው ጋይስ። ስለዚህ ወደ ሶሉሽኑ ስናልፍ የመጀመሪያ ኢንተርሰፕሽን ስለሆነ የተጠየቅ f of x which is equal to y ጋር እኩል ነው። ያ ማለት y እና f of x አንድ ናቸው። አገላለጻቸው በተለያዩ y ስለሆነ ነው እንጂ x square plus 2x minus 3 which is equal to x plus 3 into x minus 1 ነው። እንዴት ነው ይሄን ያገኘ ነው? using completing square ነው። ያ ማለት 2 አለ የቱን half square እናደርጋለን እዚህ ከዛ የቱን half አሁንም ስኩዌሯን እንቀንሳለን። የቱ half ስንት ነው? 1 ነው። ስኩዌር ሲደረግ 1 ነው። ስለዚህ 1 minus 1 እዚህ ላይ እንጨምርና ይሄ ዋጋ ይመጣልናል ማለት ነው። ሶ x plus 3 times x minus 1 ከሆነ x ኢንተርሴፕትን ለመፈለግ ለy 0 መስጠት ነው። y ኢንተርሴፕትን ለማግኘት ደግሞ ለx 0 መስጠት ነው። ኦኬ ስለዚህ f of x which is equal to y which is equal to 0 ብንሰጥ ለy 0 ብንሰጥ x at minus 3 እንዲሁም at x is equal to 1 ላይ 0 ይሆንልናል። እዚህ ጋር 1 ብትተኩ 0 ያደርገዋል። እዚህ ጋር minus 3 ብትተኩ ይሄን 0 ያደርገዋል። ስለዚህ x which is equal to minus 1 and x is equal to 1 is the x intercept. and y intercept ለማግኘት ደግሞ ምንድነው የምናደርገው መሰላችሁ? x እኩል ነው 0 ብለን መነሳት ነው። አሁን x እኩል ነው 0 ብለን ብንሄድ እዚች ጋር 0 እዚህ ጋርም 0 ብናስገባ minus 3 ብቻዋን ትቀራለች። so y which is equal to minus 3 is the y intercept. ስለዚህ x intercept ይሄ ነው፣ y intercept ደግሞ minus 3 ነው ማለት ነው። and again when we come to part b በዚህ ፎርም ነው እንድንጽፍ የተጠየቅነው። x square plus 2x minus 3 እንዴት አድርገን እንጻፈው? completing square method መጠቀም ነው። እዚህ ጋር አሁን x square plus 2x plus 1 minus 1 minus 3 አሁን 1 minus 1 ያው 0 ነው ይጣፋል አይደል? 1 እና minus 1ን የጨመርንበት ከቀደሙ ኢኩዌሽን ማለት ነው። እንደምታዩት minus 3 እዚህ ጋር አለች፣ 2x አለ፣ x ስኩዌር አለ። የተጨመረውን ምንድነው 1 minus 1 የሚጣፋ ቁጥር 1 minus 1ን ከኛ ያመጣ ነው። በኮምፕሊቲንግ ስኩዌር ሜትድ ጊዜ የዚችን የኤክስን ኮኤፊሺየንት ሃፍ እናረጋታለን። ሁለት ነበረች ለሁለት ሲካፈል 1 አንድን ስኩዌር ሲናረጋት ራሱ 1 ሲቀነስ 1 እናረጋት። ከዛ ይችን ለብቻ አደረግናት፣ ይችኛቱን ለብቻ። አሁን minus 1 minus 3 ማለት minus 4 ማለት ነው። x square plus 2x plus 1 ማለት ደግሞ 1 plus x whole square እንደማለት ነው። ስለዚህ 1 plus x whole square minus 4 መጣ። ይሄንን ቦታ ማቀየር እንችላለን ወይም ኮሚታቲቭ ፕሮፐርቲ መጠቀም እንችላለን። minus 4 plus x plus 1 whole square ሆነ። ሶ በተጠየቅነው ፎርም ማስቀመጥ ይቻላል ማለት ነው። ስለዚህ እዚህ ጋር ኢምፖርታንት ነገር ተመልከቱ። አሁን ምንጊዜም x plus 1 whole square ምንጊዜም ፖዚቲቭ ነው። መቼም ኔጋቲቭ ሊሆን አይችልም። 0 እና ከዛ በላይ ነው። እንደምታዩት since x plus 1 whole square greater than or equal to 0 for all real numbers x and f of x greater than or equal to minus 4
for all value of x and minus 4 is the minimum value of f. አሁን እዚህ ጋር እንግዲህ y which is equals to -4 plus x plus 1 whole square ነው። ማንኛውም x ዋጋ እዚህ ውስጥ ብንከት y ምንጊዜም ከማን በላይ ነው? ከ-4 በላይ ነው። so -4 ምንድነች? ሚኒማ ነች ወይም ሚኒመም ነች ለግራፉ ወይም ለፋንክሽኑ። ስለዚህ this minimum value of f is attained when x is equal to -1. አሁን -4 የምናገኛት መቼ ነው ካል x ላይ -1 ስንተካ እቺ ጋር -1 ተኩ -1 plus 1 0 0 ስኩዌር ሲሆን 0 ስለዚህ -4 ብቻዋን አገኘናት ማለት ነው። so the point -1, -4 is called the turning point or simply the vertex of the function ወይም የግራፉ vertex ወይም turning point ነች ማለት ነው። ግራፉ ላይ እናየዋለን። እዚህ ጋር ቴብሉን መሙላት ቀላል ነው። የተሰጠን ፋንክሽን ላይ በኤክስ ቦታ -4ን ስንተካ 5 እናገኛለን። -3ን ስንተካ 0፣ -2ን ስንተካ -3፣ -1ን ስንተካ -4፣ 0ን ስንተካ -3፣ 1ን ስንተካ 0 ኤንድ 2ን ስንተካ 5 እናገኛለን። እነዚህን የኤክስን ቫልዩ ቀጥታ የት መክተት ነው? እዚህ ውስጥ ማስገባት ማለት ነው። ዜን የዋይ ቫልዩ እዚህ ጋር እናገኛለን። ከዛ እነዚህን ፖይንቶች -4, -5ን -3, -0 -2, -3 -1, -4 0, -3 1, 0 እና 2, 5ን ፕሎት እናደርጋለን ግራፍ ላይ ማለት ነው። ኤክስ ዋይ ግራፍ ላይ ወይም ካርዲያን ኮኦርዲኔት ፕሌን ላይ እንደምታዩቸው ፖይንቶችን ፕሎት እናደርጋለን ዲፓርት ላይ። ለምሳሌ -4, -5 ማለት እቺ ፖይንት ነች። -3, ማለት እቺ ፖይንት ነች። -2, -3 እቺ ፖይንት ነች። ኤንድ -1, -4 የመጨረሻዋ ፖይንት ማለት እቺ ነች። አሁንም እንመለሳለን 0, -3 1, 0 2, 5 ዴን ኔክስት ምን እንደምናደርገው እነዚህን ፖይንቶች ማገናኘት ይችን ከዚች ጋር ይችን ከዚች ይችን ከዚች ጋር እናገናኛለን። ከዛ ምን ይሰጠናል? እንደምታዩት ይሄን ግራፍ ኦኬ ኦፕን አፕዋርድ የሆነ ፓራቦላ እናገኛለን ማለት ነው። ይህ ግራፍ ማለት f of x which is equal to x square plus 2x minus 3 እንደማለት ነው። ሶ እዚህ ጋር -3, 0 እና 1, 0 x ኢንተርሰፕት ነው ብለናል። ያ ማለት xን የሚቆርጥበት ፖይንት እንደምታዩት እዚህ ጋር ይቆርጡታል። እዚህ ጋር ወይን የሚቆርጠው ደግሞ -3 ላይ ነው ብለናል። 0, -3 እዚህ ጋር ይቆርጠዋል ማለት ነው። -1, -4 ደግሞ the minimum value ወይም turning point ነው። ግራፉ መጣ ተርን አደረገ ወደ ላይ። ተርን ያደረገው ማለት ላይ ነው -1, -4 ላይ ማለት ነው። ስለዚህ እንደዚህ ነው ኳድራቲክ ፋንክሽን ስፔሻሊ የሚሰራው በዚህ ወይ ነው። ሌሎች ፖሊኖሚያል ፋንክሽኖችን በዚህ መንገድ መሰራት ይችላሉ። ዶሜን እና ሬንጅ ላይ ስንመጣ ዶሜናችን ሪል ነምበር ነው፣ ችግር የለውም። ሬንጃችን ግን ምንጊዜም ከማን በላይ ነው? ከ-4 በላይ ነው። አሁን ከዚህች ላይን ይችን ሆሪዞንታል ላይን ዋት ከዚህች ላይን በታች የዋይ ዋጋ እናገኝ ምንጊዜም ከ-4 በላይ ነው ይህ ግራፍ ማለት ነው። ስለዚህ the domain is the set of all real number and the range is the set of all real number greater than or equal to -4 ሬንጃችን ከ-4 እኩል የሆነው የሚበለጠ ነው። ዶሜኑ ግን ሁሉም ቁጥር መሆን ይችላል። again another example እዚህ ጋር አለ f of x which is equal to -x square minus 6x minus 8 የሚል ነገር አለኝ። ከቅድሙ የሚለየው ምንድነው? ይሄ ኔጌቲቭ ነው። ግራፉ ዳውንዋርድ ነው ማለት ነው ኦፕን የሚያደርገው እሱ ነው። ከዛ ውጭ ሌላ ልዩነት የለውም። so find the intercepts using completing square method, rewrite f as f of x which is equal to 1 minus x plus 3 whole square and find the turning point. then ይሄን ቴብል እንድንሞላው ተጠይቀናል። ከዛ እስኪዝ the graph and finally domain the range መፈለግ አንድ አይነት ነው ሁለቱ ምሳሌዎች። ሶ ከቀደሙ ጋር የተለየ ነገር የለውም። ምን እንደምናደርገው f of x which is equal to y which is equal to -x square minus 6x minus 8 እናደርጋለን። ይሄንን በዚህ y ነው የምንገልጸው። ምን ማድረግ እንችላለን? አንደኛ ለማይነስ ሁሉንም ብናካፍለው x square plus 6x plus 8 መሆን ይችላል። ፖዚቲቭ ማድረግ እንችላለን። then x plus 2 minus x minus 4 ማግኘት እንችላለን። ወይም completing square is half ያ ማለት የ6 half 3 ነው። 3 ስኩዌር ሲሆን 9 እንደምራለን 9 እንቀንሳለን። እንደዛ አድርገን መስራት እንችላለን። anyhow እዚች ጋር ለx 0 0 ብንሰጥ ወይም ባጭሩ x ኢንተርሴፕትን ለማግኘት ለy 0 መስጠት ነው። ያ ማለት x plus 2 times minus x minus 4 እኩል ነው 0 ብለን ብንሄድ x ኢንተርሴፕትን ማግኘት ይችላል። that means when x 2 ሲሆን 0 ይሆናል። when x እዚህ ጋር -4 ሲሆን 0 ይሆናል። ስለዚህ at x which is equal to -2 እና x is equal to -4 ላይ ምን ይሆናል ማለት ነው? ግራፍ ማን ነው x አክሲሳችን ክሮስ ይደረጋል። እዚህ ጋር -2 አይደለም ኖ ያ -2 ላይ ነው።
እዚህ ጋር -4 ስለዚህ -2 እና -4 ላይ x አክሲስ ክሮስ ይደረጋል ማለት ነው። by making x equal to 0 xን ደግሞ 0 በማድረግ y ኢንተርሰፕት ማግኘት እንችላለን። እዚህ ጋር 0 አስገቡ፣ እዚህ ጋርም 0 ስታስገቡ ማን ትቀራለች? 8 ትቀራለች ማለት ነው። -8 -8 y ኢንተርሰፕት ነው ማለት ነው። thus x equal to -2 and x equal to -4 are the x intercept and y which is equal to -8 is the y intercept። ስለዚህ እንደዛ አድርገን x እና y ኢንተርሰፕሽናችንን ማግኘት እንችላለን በቀላሉ። ፓርት ቢ ላይ y which is equal to f of x which is equal to -x square -6x -8 ምን ማድረግ እንችላለን? ማይነሷን የጋራ እናወጣና x square plus 6x አረኳት ማይነስን ለጋራ አውጥቼ ከዛ 8ን ለብቻዋ -8 ዜን እዚች ጋር ምን አደርጋለሁ? ኮምፕሌቲንግ ስኩዌር ሜተድ ተጠቀሙ ነው የሚለው -x square plus 6x plus 9 plus 9 -8 ምን እያደረኩ ነው? የ6 ሃፍ ማን ነው? 3 ስኩዌር ሲሆን 9 ስለዚህ እዚች ጋር -9 ደመርኩ እዚህ ጋር +9 አሁን -9 +9 0 ይመጣል። ይህ እኮ ፕላስ ነው ለምንድን ነው ማይነስ ካላችሁኝ ያት እዚች ጋር ማይነስ ከውጭ ስላለች ውስጥ ገብታ ማይነስ ስለምታደርገው ነው። ኦኬ -x ስኩዌር -6x -9 እንደማለት ነው። ከዛ +9 ይጣፋል። ስለዚህ እቺ ደግሞ ማለት ምን ማለት ነች? x ስኩዌር + 6x + 9 ማለት x + 3 ሆል ስኩዌር እንደማለት ነች። ማይነሷ ከውጭ እንዳለች ማለት ነው። 9 - 8 ደግሞ 1 ትሆናለች። ኦኬ ስለዚህ ምን ማድረግ ትችላላችሁ? ሁለቱም ቦታ ማቀየር ትችላላችሁ። 1ን ወደዛ አምጧት x + 3ን ከነሳይኑ ወደዛ አዙሩት 1 - x + 3 ሆል ስኩዌር አይታችኋል። ይቺ ሳይኗ እንዳለች ነች ይችን ያዞርናት ማለት ነው። ስለዚህ የተጠየቅነው እንደዛ አድርጉ ነበር የተባልን አደረገ። ሲንስ x + 3 ሆል ስኩዌር ግሬተር ዛን ኦር ኢኳል ቱ 0 አሁን ይሄ ዋጋ ማንኛውንም ቁጥር x ላይ ብታስገቡ ኦልዌይስ ፖዚቲቭ ነው ምክንያቱም ስኩዌር ስለሚሆን f of x less than or equal 1 for all values of x and 1 is the minimum value of f ምንጊዜም የy ቫልዩ ወይም ፋንክሽኑ ከአንድ በታች ነው የሚሆነው። f of x ከአንድ በታች ነው የሚሆነው አንድን ጨምሮ ማለት ነው። ስለዚህ 1 የy ምንድነው ወይም f of x ማክሲማው ነው ወይም ማክሲመም ቫልዩ ነው። this the maximum value of f is attained when x which is equal to -3 the point -3, 1 is called the turning point of the graph ወይም the maximum value of the graph እንለዋለን ማለት ነው። ኦኬ ስለዚህ የx ስኩዌር ኮኤፊሺየንት ኔጋቲቭ ከሆነ ዳውንዋርድ ኦፕን ያደርጋል ግራፉ ማክሲመም እንፈልጋለን። የx ስኩዌር ኮኤፊሺየንት ፖዚቲቭ ከሆነ ኦፕን አፕዋርድ ይሆናል ሚኒመም ቫልዩ እንፈልጋለን እንደማለት ነው በኳድራቲክ ፋንክሽን ጊዜ። ሲ ላይ ቴብል ነው የምንሞላው -4 -3 -2 -1 0 ስንተካ -4 ስንተካ f of x 0 -3 ስንተካ 1 -2 ስንተካ 0 -1 ስንተካ -3 0 ስንተካ -8 እናገኛለን። ከዛ እነዚህን ፖይንቶች -4 0 ፕሎት እናደርጋለን -3 1 -2 0 እያደረግን ፕሎት ፖይንቶችን እዚች ጋር አንድ እዚች ጋር ሌላ እዚች ጋር ሌላ እዚች ጋር ሌላ ከዚህችን ፖይንት ከዚች ጋር ማገናኘት ይችን ከዚች ከዛ ስናገናኘው እንደዚህ አይነት ግራፍ እናገኛለን ማለት ነው። ስለዚህ -3, 1 the turning point ወይም the maximum value for the graph and ይቺ ደግሞ ምንድነች? y intercept ይቺና ይቺ ደግሞ x intercept ናቸው ማለት ነው። ዶሜንና ሬንጁን ስናይ እዚህ ኢ ላይ ዶሜኑ the set of all real number ነው። ሬንጁ ደግሞ ከማን በታች ከአንድ በታች ነው። እንደምታዩት y value እዚህ ጋር አንድ ነው ከአንድ በታች ነው እንጂ ከአንድ በላይ ይህን ግራፍ ልናገኘው አንችልም ማለት ነው። ኦኬ ስለዚህ በሱ ላይ ተረዱልኝ። ሌላ ኖት አለኝ እዚህ ጋር ኖት አለኝ one graph of polynomial function is a smooth curve has no sharp corner ስሙዝ ነው ግራፉ እንደምታዩት ስሙዝ የሆነ ነው እንጂ ሻርፕ ኮርነር የለውም። እንደ ዩ ቅርጽ ወይም እንደ ሃ ምናምን አይነት ቅርጽ ነው እንጂ ያለው እንደ ቪ አይነት ቅርጽ የለው። ኦኬ ሁለተኛ functions whose graph are not continuous and have a sharp corner are not polynomial function አይታችኋል። continuous ካልሆነ እንዲሁም sharp corner ካለው is no polynomial function አይደለም።
The absolute value function f of x which is equal to absolute value of x is not a polynomial function because it has a sharp corner at a point 0,0. Look, አሁን ይዩት እዚህ ጋር f of x equal to absolute value of x ማለት ግራፉ እንደዚህ ሻርፕ ኮርነር ያለው አይታችኋል። እዚህ ላይ ሻርፕ ኮርነር ይሄ ፖሊኖሚያል ፋንክሽን አይደለም፣ ምክንያቱም ሻርፕ ኮርነር ስላለው። ስሙዝ ከርቭ ማለት ልክ እንደዚህ አይታችኋል፣ ስሙዝ የሆነ ነው፣ ሻርፕ ኮርነር የሌለው። ይሄም እንደዚሁ ፖሊኖሚያል ፋንክሽን አይደለም። ለምን ካል አንደኛ እዚህ ጋር ሆል አለው፣ ሁለተኛ እዚህ ጋር ጀምፕ አለው። ስለዚህ ምን አይደለም? not continuous አይደለም። እንደምታዩት የመካከለኛው የቢ ፖሊኖሚያል ነው። ኤ እና ሲ ግን አይደሉም። እዚህ ጋር ሻርፕ ኮርነር አለው፣ እዚህ ጋር ደግሞ ሆል እና ጀምፕ ያደርጋሉ። ኮንቲኒየስ አይደለም ማለት ነው። ስለዚህ እዚህ ጋር የሚያብራራልን እሱን ነገር ነው። To study more on the property of the graph of polynomials, we will now try to observe the graphs of the polynomial function of higher degree. That is when the degree is n greater than or equal to 3. እንግዲህ እስካሁን ኤኑ 2 ሲሆን ወይም በኳድራቲክ ፋንክሽን እንዴት እንደሚሰራ ስናይ ቆይተናል። አሁን ደግሞ ኤኑ ወይም ዲግሪው 3 እና ከዛ በላይ ሲሆን እንዴት አድርገን ግራፍን መስራት እንችላለን? Example 3. By sketching the graph of f of x, x cube minus 1 and g of x is equal to minus x cube plus 1 describes the behavior of the graph for larger absolute value or modulus of x ይለኛል። አሁን እንደምታዩት እዚህ ላይ የሁለቱም ኮኤፊሺየንቱ ምንድነው? ማን ነው? ዲግሪ 3 ነው ወይም የን ዋጋ 3 ነው። ስለዚህ it's not quadratic, it's not linear, it's not constant. so polynomial. For f of x which is equal to x cube minus 1 ይህ ሲገለጽ x minus 1 into x square plus x plus 1 ማለት ነው ሲተነተን። the x intercept is 1 እንደምታዩት እዚህ ላይ 1 ባስገባ 0 ያደርግብኛል። and the y intercept is minus 1 and by finding some points that lies on the graph of f as shown by the table of the value we can simply draw the graph. አሁን እዚህ ጋር ተመልከቱ። x intercepትን አግኝተናል፣ y intercepትን አግኝተናል። እንዴት ነው x intercept እንደሚገኘው? እንዴት ነው y የሚገኘው? y ለማግኘት ለx 0 መስጠት ነው። x ለማግኘት ደግሞ ለy 0 መስጠት ነው። ስለዚህ ኢንተርሴፕቱ ይገኛል። then ለx የሆነ ቫልዩ ሰጠን -20 -10 -1 0 1 1.5 10 20 ሰጠን። what about the value of y? y ቫልዩ እንደምታዩት ነው ኔጌቲቭ 8001 ኔጌቲቭ 1001 ኔጌቲቭ 2 ኔጌቲቭ 1 0 21 over 5 999 7999 ይህን ቫልዩ አገኘን። ከዛ እነዚህን ፖይንቶች ፕሎት እናደርግና ማገናኘት ማለት ነው ግራፍ። we plot the pointers -1, -1 0,1 and 1.5, 21 over 5 እነዚህ ከኔ የመጡ ከላይ ከቴብሉ የመጡ ናቸው። -1, -2 0, -1 1,0 -1 1.5 21.5 እነዚህ ሰማያዊ ከለር ያላቸው ማለት ነው። ሌሎችን የተሆናቸው ምንድነው? ትላልቅ ቁጥሮች ስለሆኑ ማለት ነው። አሁን 7999 ግራፍ ላይ ፈልገን ለማግኘት ብዙ ቦታ ይይዛል ማለት ነው። ስለዚህ እነዚህን ፖይንቶች connect them by smooth curve and we use the pointers to see the direction of the graph far the right and far to the left along the x-axis. And for g of x which is equal to -x squared plus 1 ይሄ ደግሞ ሲተነተን -x plus 1 times x squared plus x plus 1 ይሆናል። ልክ እንደላይኛው ማለት ነው ስንተነትነው x ኢንተርሴፕሽናችን 1 እና y ኢንተርሴፕት 1 ይሆናል። then በተለመደው መልኩ አሁንም ቴብል በማዘጋጀት ሰም ፖይንቶችን እናስቀምጣለን። then y corresponding value እናገኛለን። ለምሳሌ -1 ሲሆን 2 0 ሲሆን 1 1 ሲሆን 0 1.5 ሲሆን ኔጌቲቭ 21 over 5 ይሆናል። እነዚህን ፖይንቶች እነዚህን ለምሳሌ -1,2 0,1 1,0 1.5, -21 over 5 እነዚህን ፕሎት በማድረግ በማገናኘት ስሙዝ የሆነ ግራፍ መፍጠር ይቻላል። እንደምታዩት ነው እንግዲህ ፖይንቶች እነዚህ ፖይንቶቻችን ናቸው። አይታችኋል፣ ፖይንቶቻችን ናቸው። ስለዚህ when the coefficient of x cube is positive ግራፉ እንደምታዩት በማንና በማን ላይ ያልፋል? በኳድራንት 1 እና ኳድራንት 3 ያልፋል። እንደዚህ አይነት ስሙዝ የሆነ ግራፍ እናገኛለን። and when the coefficient is negative, that is negative x cube plus 1, the graph passes through quadrant 2 and quadrant 4. አይታችኋል።
ስለዚህ እንደዚህ አይነት ግራፍ የተገላበጠ አይነት ግራፍ እናገኛለን ማለት ነው። ዶሜን እና ሬንጅ ስናይ ኦል ሪል ነበር ለሁለቱም ማለት ነው። ስለዚህ ከዚህ ግራፍ ኦብዘርቭ የምናደርገው ምንድን ነው? The degree of f of x is odd and its leading coefficient is positive. ኦድ ነው ፖዚቲቭ ከሆነ እንደምታዩት ኦድ ነው 3 ማለት ኦድ ነች። እንዲሁም ፖዚቲቭ ነው ኮኤፊሽንቱ ሊዲንግ ኮኤፊሽንቱ as shown the figure when x is larger positive f of x becomes large positive and the graph moves upward and when x is larger negative f of x becomes larger negative and the graph moves downward። ተመልከቱ አሁን ግራፉ ልክ እንደዚህ ነው። ኮኤፊሽንቱ ፖዚቲቭ ነው፣ ዲግሪው ኦድ ነው። በኳድራንት 1 እና በኳድራንት 3 ያልፋል ብያቸዋለሁ። የኤክስ ቫልዩ በጨመረ ቁጥር የዋይ ቫልዩም ራፒድሊ ይጓዛል። የኤክስ ቫልዩ በቀነሰ ቁጥር የዋይ ቫልዩም ራፒድሊ ይቀንሳል ማለት ነው እንደዚህ። ሁለተኛ the degree of g of x is odd and its leading coefficient is negative as shown the figure 2.4b when x is larger positive f of x become larger negative and the graph moves downward and when x is large negative f of x becomes large positive and the graph moves upward። ይሄ ደግሞ ተመልከቱ ተቃራኒ ነው። ያ ማለት አሁን የኤክስ ቫልዩ እዚህ ጋር ለምሳሌ ምንድነው የሚለኝ? የኤክስ ቫልዩ ላርጅ ፖዚቲቭ ሲሆን የዋይ ቫልዩ ላርጅ ኔጌቲቭ ይሆናል። ለምሳሌ አሁን ኤክስ ወደዚህ በሄድኩ ቁጥር ወደ ፖዚቲቭ እያደገ በሄደ ቁጥር ኤክስ ዋይ ደግሞ ወደ ኔጌቲቭ ይጓዛል ማለት ነው። ኤክስን ወደ ኔጌቲቭ በሄድኩ ቁጥር አይታችኋል፣ ግራፉ እንደዚህ ነው የሚሄደው። ወደ ኔጌቲቭ በሄድኩ ቁጥር ዋይ ምን ይሆናል? ወደ ፖዚቲቭ ይሄዳል። ተቃራኒ ነው። ኤክስ ፖዚቲቭ ሲሆን ዋይ ኔጌቲቭ ይሆናል። ዋይ ኔጌቲቭ ሲሆን ማን ነው? ኤክስ ኔጌቲቭ ሲሆን ዋይ ፖዚቲቭ፣ ኤክስ ኔጌቲቭ ሲሆን ኤክስ ፖዚቲቭ ሲሆን ዋይ ኔጌቲቭ፣ የተቃረነ ማለት ነው። ኤክስ ፖዚቲቭ ዋይ ኔጌቲቭ፣ ኤክስ ኔጌቲቭ ዋይ ፖዚቲቭ ይሆናል ግራፍ በምን ጊዜ? ሊዲንግ ኮኤፊሽንቱ ኔጌቲቭ ሲሆንና ኦድ ዲግሪ ሲኖረው ማለት ነው። ስለዚህ እነዚህ ሁለት ነገሮችን በዋናነት ኦብዘርቭ አድርገናል ማለት ነው ከእንደዚህ አይነት ግራፍ። ሌላኛ ማስታወሻ the following are examples of graphs of polynomial function of degree 4 ሲሆን the graphs are drawn using graph calculator software called GeoGebra በሚባል ሶፍትዌር ነው የተሰራ ግራፍ። ዲግሪ 4 ሲሆን ዩት ግራፉ ምን እንደሚመስል 1 + x ፓወር ኦፍ 4 ግራፉ ልክ እንደዚህ አይነት ነው። x ስኩዌር ማይነስ 1 ታይምስ x ስኩዌር ማይነስ 4 ይሄ ዲግሪ 4 ነው፣ ምክንያቱም እዚህ 2 4 ስለሆነ የደብሊው ቅርጽ ነው ያለው። እዚህ ጋር ደግሞ ኔጌቲቭ x ፓወር ኦፍ 4 ማይነስ x ኪዩብ ፕላስ 3x ስኩዌር ፕላስ x ማይነስ 2 እንደምታዩት የኤም ቅርጽ አለው። እዚህ ጋር ደግሞ ማይነስ 3x ፓወር ኦፍ 4 ማይነስ 5x ኪዩብ ፕላስ 2x ፕላስ 2 የኤም ቅርጽ አለው። ከዚህ የምንረዳው ምንድን ነው? when the leading coefficient is positive the graph opens upward ወደ ላይ ነው ኦፕን የሚያደርገው እንደምታዩት ሊዲንግ ኮኤፊሽንቱ ፖዚቲቭ ሲሆን፣ ሊዲንግ ኮኤፊሽንቱ ኔጌቲቭ ሲሆን እዚህ ላይ ኔጌቲቭ ነው እንደምታዩት ዳውንዋርድ ይሆናል። አይታችኋል ዳውንዋርድ። እና ተርኒንግ ፖይንት ደግሞ n-1 ያክል ተርኒንግ ፖይንት አለው። ለምሳሌ እዚህ ጋር 1 2 3 ተርኒንግ ፖይንት፣ እዚህ ጋር 1 2 3 ተርኒንግ ፖይንት አለው። እዚህ ጋር 1 2 3 ተርኒንግ ፖይንት አለው። ኦኬ በስሪ ጊዜ እዚህ ጋር አይታችሁ ከሆነ ወደዚህ ልመልሳችሁ ስንት ተርኒንግ ፖይንት አለው? 2 n-1 ያክል ተርኒንግ ፖይንት ነው ያለው። ስሪ ከሆነ 2 አንድ ተርኒንግ ፖይንት፣ ሁለት ተርኒንግ ፖይንት፣ አንድ ተርኒንግ ፖይንት፣ ሁለተኛ ተርኒንግ ፖይንት። ልክ እንደዚህ መጥቶ ታጠፈ፣ ከዛ ታጠፈ ማለት ነው። 5 ቢኖረው ስንት ተርኒንግ ፖይንት ይኖረዋል? 4 ተርኒንግ ፖይንት ይኖረዋል። 6 ቢኖረው 5 ተርኒንግ ፖይንት ይኖረዋል እንደማለት ነው። so in figure 2.5a and figure 2.5b leading coefficient of f of x is positive and the degree is even look even ማለት 4 6 8 okay the value of f of x becomes larger positive and the graph grows upward both far to the right and far to the left as the value of x becomes larger in absolute value። እንግዲህ x ዋጋ ሲጨምር የy ዋጋ አብሮ ይጨምራል። መቼ? leading coefficient ፖዚቲቭ ሲሆን እንዲሁም ዲግሪው ኢቨን ሲሆን ማለት ነው። in figure 2.5c and d the leading coefficient of f of x is negative and the degree is even. The value of f of x become larger negative and the graph go downward both far to the right and far to the left as x becomes
larger than absolute value አሁን እዚህ ጋር የኤክስን ዋጋ በጨመርነው ቁጥር የዋይ ዋጋ ዳውንዋርድ ይጓዛል ቀድሙ ላይ ኮኤፊሺየንቱ ፖዚቲቭ ስለሆነ አፕዋርድ ነበር የተጓዘው ይሄ ደግሞ ዳውንዋርድ from figure 2.5b it is seen that the maximum number of intersection that the graph of the 4-degree polynomial makes the x-axis is 4 and the maximum number of turning point is 3 ታቻል ኢንተርሴክሽኖቹ አራት ናቸው ይላል አራት 1 2 3 4 አራት ጊዜ ኤክስን ኢንተርሴክት አደረገ ኤክስ አክሲስን 3 ደግሞ ተርኒንግ ፖይንት አለው As shown in the figure 2.5a, the graph of the polynomial function with degree 4 may not intersect the x-axis. Intersect አላደረገውም a ላይ ታችሁ ከሆነ a ላይ x-axis intersect አላደረገውም Okay. By applying the rational root test and the factor theorem, there is a possibility of finding the x-intercepts of the function. There is also a possibility of locating the real zeros using location theorem. እንግዲህ location theorem እንደሆነ አይተናል rational root testም እንደሆነ አይተናል ከዚህ ቀደም በሌሎች ፓርቶች ስለዚህ እነሱን በመጠቀም real zero ሊያደርጉ የሚችሉትን x interceptionችን ማግኘት እንችላለን ማለት ነው With quadratic polynomials we were able to algebraically find the maximum and minimum values of the function by finding the vertex or turning point but for the general polynomial find the turning point like a, b, and c in figure 5.d is not possible without moving advanced techniques for calculus or derivative function. እንግዲህ advanced ሊሆኑ ቴክኒኮችን ካልተጠቀምን በስተቀር ምኖችን ማግኘት አንችልም ማለት ነው። turning pointዎችን ማግኘት አንችልም ማለት ነው። 2.5d ላይ ባለው አይነት ግራፍ ማለት ነው። 2.5d ማለት ልክ እንደዚህ አይነት ግራፎች ላይ turning point ለምሳሌ a, b እና c በቀላሉ ማግኘት አንችልም ማለት ነው ግን ካልኩለስን በመጠቀም ማግኘት ይቻላል So what is our observation from the graph observation the property of the first and the third degree polynomials are also application for polynomials functions of degree odd the property of the second and fourth degree polynomials also applicable for polynomial function ዲግሪ ኢቨን እንግዲህ የኢቨኖች ተመሳሳይ የሆነ ፕሮፐርቲ ያላቸው የኦዶች ደግሞ ተመሳሳይ የሆነ ባህሪ ያላቸው አሁን ፈርስት ዲግሪ እና ሰርድ ዲግሪ ተመሳሳይ የሆነ ፕሮፐርቲ ይኖረዋል እንዲሁም ፎርዝ ዲግሪ እና ሰከንድ ዲግሪ ተመሳሳይ ባህሪ ያለው ኦኬ ስለዚህ በዛ መንገድ አንደርስታንድ እንድታረጉ ፈልጋለሁ ማለት ነው ኦኬ ሌላ እንግዲህ የነ ይመስለው አጠቃላይ በሚቀጥለው አፕሊኬሽን ኤሪያዋን የምናየው ይሆናል ማለት ነው የመጨረሻ ክፍል ፓርት 6 applications of polynomial function ምን እንደሆነ የምናየው ይሆናል ማለት ነው አይ ሆፕ የዛሬው ክላስ ግራፍ ኦፍ ፖሊኖሚያል ፋንክሽን የተወሰነ ነገር እንዳገኛችሁ ተስፋ አድርጋለሁ ያልገባችሁና ክሊር ያልሆነ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ ይመለስ ይሆናል ማለት ነው በሚቀጥለው በፓርት 6 እስከምንገናኝ በያላችሁበት ሰላማችሁ ይብዛ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ መልካም ጊዜ